በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? እንኳን ታላቁ መልአክ ቅዱስ ገብርኤል ሕፃኑ ቅዱስ ቂርቆስንና ቅድስት ኢየሉጣን ከእሳት ነበልባል በእግዚአብሔር አዛዥነት ተልኮ ያዳነበት ዓመታዊ በዓል በሰላም አደረሰን አደረሳችሁ እያል በዛሬው ዕለት ከነዚሁ ቅዱሳን መታሰቢያ በዓል መካከል በኢትዮጵያዊ ሊቅ ቅዱስ ያሬድ ከተደረሱት ምስጋናዎች መካከል አንዱ የሆነውን ጥቡ ልቡ የሚለውን ምስጋና የተክሌ አቋቋም መምህራን በባህር ዳር ሀገረ ስብከት ከኔታ ምክሩ አደመ ተምረው ለአቋቋም መምህርነትና እንዲሁም ደግሞ ደቀ መዛሙርትን ለማፍራት የበቁ በመላከ ሕይወት ዳንኤል ውበቱ የጠቅላይ ቤተ ክህነት የስራ ባለሙያችን በሳቸው አስተባባሪነት መምህር ማርቆስ ከደብረ ሲና እግዚአብሔር አብ ካቴድራል፣ መምህር ጸዳሉ ስንሸው ከሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የትርጓሜ መጻሕፍት መምህር፣ ሊቀ ጠበብት አይመረ አዳሙ ከኮልፌ ደብረ ብርሃን ቅድስት ስላሴ ቤተ ክርስቲያን፣ ርዕሰ ደብር ብርሃኑ መኮንን ከደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን በጋራ በመሆን በተክሌ ዝማሜ ጥቡ ልቡ የሚለውን ያቀርቡልናል። እርሱን ተከታትለን እንመለስ። Ah!
ተመልካቾቻችን እንግዲህ ስትከታተሉት እንደቆያችሁት በመላከ ህይወት ዳንኤል ውበቱ የጠቅላይ ቤተ ክህነት የትንሳኤ ዘጉባኤ ማስተማሪያ ድርጅት የእርማት ክፍል አገልጋይ ናቸው። በርሳቸው አስተባባሪነት እርሳቸው ያቋቋሙ ተክል ያቋቋሙ መምህር ናቸው። በገጠሪቷ ቤተክርስቲያን ብዙ ደቀመዛሙርትን ወንበር ተክለው ያፈሩ ናቸው። አሁን ደግሞ በጠቅላይ ቤተ ክህነት የትንሳኤ ዘጉባኤ ማስተማሪያ ድርጅት የእርማት ክፍል ሆነው ያገለገሉ ይገኛሉ። በርሳቸው አስተባባሪነት ሊቃውንቱ ይህን የመሰለ ጣዕመ ዜማ በተክሊ አቋቋም አሰምተውና ለሊቃውንቱ አምላከ ቅዱስ ያሬድ በርሜ ጸጋ ይጠብቅልን እኛንም ከሰማይቱ ከቅዱስ ቂርቆስና ከቅድስት ኢየሉጣ በረከትና ረድኤት እንዲያሳትፈን የመላኩ የቅዱስ ገብርኤል ተራዳይነት የእግዚአብሔር ቸርነት እንዳይለየን በመማጸን የዕለቱን መርሃ ግብር በዚህ አጠናቀናል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ መርሃ ግብር ጋር አብራችሁን ትቆዩ በመጋበዝ የዛሬውን በዚህ አጠናቀናል። ወስብሐት ለእግዚአብሔር።